እሺ ዛሬ ስለ ሊኒክስ ኦፕሬቲንግ ሲስተም እናያለን። ፈርስት ምንድን ነው ኦፕሬቲንግ ሲስተም ካለን ኦፕሬቲንግ ሲስተም ኢዝ ሶፍትዌር ዛት ዳይሬክትሊ ማኔጅ ሲስተም ሃርድዌር ኤንድ ሪሶርስ ላይክ ሲፒዩ ሜሞሪ ኤንድ ስቶሬጅ። ኦፕሬቲንግ ሲስተም ምንድን ነው? ኢዝ ታይፕ ኦፍ ሲስተም ሶፍትዌር ነው። ሲፒዩን ሚሞሪውን ሁሉን ነገር ማኔጅ የሚያደርግ ሲስተም ሶፍትዌር ነው ማለት ነው። ሶ ዘ ኦፕሬቲንግ ሲስተም ሲትስ ቢትዊን ዘ አፕሊኬሽን ኤንድ ዘ ሃርድዌር ኤንድ ሜክስ ዘ ኮኔክሽን ቢትዊን ኦል ኦፍ ዩር ሶፍትዌር ኤንድ ፊዚካል ሪሶርስስ ማለት ነው። ምንድን ነው በአጭሩ አንድ ኮምፒውተር በቃ ልክ እንደ ማንኛውም እቃ ነው የሚሆነው። ኦፕሬቲንግ ሲስተም ከሌለው ያ ኮምፒውተር ዝም ብሎ እንደ ጠረጴዛ ወይም እንደ ወንበር ነው የሚሆነው። ዝም ብሎ ፒስ ኦፍ ሜታል ነው የሚሆነው ወይም ነን ሜታል። ግን ኦፕሬቲንግ ሲስተም ካለው ኮምፒውተሩ ህይወት ይኖረዋል ማለት ነው። ኦፕሬቲንግ ሲስተም እንደሚያደርገው ሶፍትዌሩና ሃርድዌሩን ያገናኛል ማለት ነው። ሁለት ወሳኝ ኮምፖነንት አሉ። ሶፍትዌርና ሃርድዌሩን የሚያገናኝልን ኦፕሬቲንግ ሲስተም ነው ማለት ነው። ሶ ኦፕሬቲንግ ሲስተም ስትራክቸሩን በምናይበት ጊዜ እንደዚህ አይነት ስትራክቸር አለው። ከላይ ዩዘር አለ። ዩዘር ብዙ ፕሮግራም ይጠቀማል። ለምሳሌ ልክ እንደ ኮምፓይለር፣ ወርድ ፕሮሰሰር ወይም ደግሞ ኢንተርኔት ኤክስፕሎረር ብዙ ነገሮች አሉ። ዩዘሩ አፕሊኬሽን ይጠቀማል። እነዛ አፕሊኬሽን ሶፍትዌር እንላቸዋለን። ከታች ደግሞ ሃርድዌር አለ ላይክ ባዮስ ዊች ኢዝ ዘ ቤዚክ ኢንፑት አውትፑት ሰርቪስ፣ ሌሎች ራም ላይክ ሃርድ ዲስክ ብዙ ነገሮች አሉ ሃርድዌር ላይ። ግን መሀል ላይ እንደምታዩት በአፕሊኬሽንና በሃርድዌር መሀል ኦፕሬቲንግ ሲስተም አለ። ሁለቱን ማኔጅ የሚያደርግልን ማለት ነው፣ ሶፍትዌር ፓርቱን እና ሃርድዌር ፓርቱን። ሶ ኢን አዘር ወርድ ኦፕሬቲንግ ሲስተም ማለት ዩዘሩና ሃርድዌሩ የሚያገናኝ ማለት ነው። ሶ ወደ ቶፒካችን ስንመለስ ሊኒክስ ኦፕሬቲንግ ሲስተም ነው። ሶ ሊኒክስ ኦፕሬቲንግ ሲስተም ምንድን ነው? ሊኒክስ ኦፕሬቲንግ ሲስተም ማለት ታይፕ ኦፍ ኦፕሬቲንግ ሲስተም ነው ማለት ነው። ብዙ ኦፕሬቲንግ ሲስተም አለ ላይክ ዊንዶውስ፣ ማክ፣ ሊኒክስ፣ አይኦኤስ፣ ጉግል አንድሮይድ፣ ዩኒክስ በጣም ብዙ አሉ። ከዛ ውስጥ አንዱ ሊኒክስ ነው። ሊኒክስ ኢዝ ፋሚሊ ኦፍ ኦፕን ሶርስ ዩኒክስ ላይክ ኦፕሬቲንግ ሲስተም ዊች ኢዝ ቤዝድ ኦን ሊኒክስ ከርነል። ሶ ምንድነው በድሮ ጊዜ 1980 አካባቢ በጣም ብዙ ኦፕሬቲንግ ሲስተም ነበሩ። ላይክ ኤችፒ፣ አይቢኤም ካምፓኒዎች የሚጠቀሟቸው ዩኒክስ ነበሩ እና በጣም ብዙ ነበሩ የዩኒክስ ዲስትሪቢሽን። ሶ በኋላ ላይ እናያለን ታሪኩን በደንብ። ሪቻርድ ስቶልማን የተባለ ምንድን ያደርገው ያን ዩኒክስ ዲስትሪቢሽን ፍሪ ኦፕን ሶርስ እንዲሆን ያደረገው ማለት ነው። ፍሪ ኦፕን ሶርስ ዩኒክስ ዲስትሪቢሽን የሰራው ሪቻርድ ስቶልማን። ቀጥሎ ደግሞ እንትና ሊኔስ ቶርቫልድ የተባለ ሰውዬ መጣና ሊኒክስ ከርንልን ሰራ። ፕላስ ያን ፍሪ ኦፕን ሶርስ ከዩኒክስ ወሰደ፣ ሊኒክስ አለው ማለት ነው። ሊኒክስ ከርንል ሲደመር ዩኒክስ ፍሪ ኦፕሬቲንግ ሲስተም ምንድን ነው? ሊኒክስ ማለት ነው። ኢትስ ፋሚሊ ኦፍ ኦፕን ሶርስ ዩኒክስ ላይክ ኦፕሬቲንግ ሲስተም፣ ልክ እንደ ዩኒክስ አይነት ነው ማለት ነው። It is based on Linux kernel, an operating system kernel first released on September 17, 1991 by Linus Torvald. Linux is typically packaged as a Linux distribution. So Linux ሲባል ለምሳሌ ዊንዶውስ ሲባል ዊንዶውስ ቪስታ፣ ዊንዶውስ ኤክስፒ ብዙ አይነት ቨርዥን አለው። ሊኒክስም ልክ እንደዛ የተለያየ ዲስትሪቢሽን አለው። በጣም ብዙ አሉ፣ በኋላ እናያቸዋለን። ላይክ ኡቡንቱ፣ ሊኒክስ ሚንት፣ ሬድ ሃት፣ ዴቢያን፣ ፌዶራ በጣም ብዙ አላቸው ዲስትሪቢሽን። እነሱም በኋላ እናያቸዋለን። እና ሊኒክስ ማለት እንዳልኳችሁ የዩኒክስን ፍሪ ኦፕን ሶርስ የያዘ እና ሊኒክስ ከርንል ያለው ሊኒክስ ኦፕሬቲንግ ሲስተም ይባላል ማለት ነው። ያ ደግሞ ግኑ ፕሮጀክት ይባላል። ሪቻርድ ስቶልማን ያገኘው ግኝት ነው። ግኑ ፕሮጀክት ማለት ያው ፍሪ ኦፕን ሶርስ ዩኒክስ ኦፕሬቲንግ ሲስተም እንዲሆን ያደረገው እሱ። በኋላ ላይ በደንብ እናየዋለን። ሶ በአጭሩ ሊኒክስ ኦፕሬቲንግ ሲስተም ሪትን ኢን ሲ ላንጉዌጅ። ብዙ ላንጉዌጆች አሉ ላይክ ሲ፣ ሲ ፕላስ ፕላስ፣ ጃቫ፣ ጃቫስክሪፕት ግን የተጻፈው በሲ ላንጉዌጅ ነው ወይም በአሰምብሊ ላንጉዌጅ። ኦፕሬቲንግ ሲስተም ፋሚሊ ዩኒክስ ላይክ ነው። ወርኪንግ ስቴት ከረንት ሶርስ ሞዴል ኦፕን ሶርስ ነው። የተለቀቀው ሴፕተምበር 17 1991። ሶ ዘ ከርነል ታይፕ ኢዝ ብዙ አይነት ከርነል ታይፕ አለ። ሞኖሊቲክ፣ ኤግዞሊቲክ፣ ማይክሮ ከርነል፣ ሞኖሊቲክ በጣም ብዙ አለ። የሊኒክስ ግን ሞኖሊቲክ ነው። ምን ማለት ነው? ሁሉም እያንዳንዱ ፋንክሽን ላይክ ሲፒዩ ሴጁሊንግ አልጎሪዝም፣ ኢንፑት አውትፑት አልጎሪዝምስ፣ ዲቫይስ ማኔጅመንት፣ ፋይል ማኔጅመንት ሁሉ ነገር ያለው በዛ ከርነል ውስጥ ነው ማለት ነው። ስለዚህ ይሄ ደግሞ ፍጥነቱ እንዲጨምር ያደርገዋል። ሶ ከርነል ታይፑ ሞኖሊቲክ ነው የሊኒክስ። ኦኬ አሁን ወደ ሂስትሪ ኦፍ ሊኒክስ ስንሄድ ሪቻርድ ስቶልማን ምንድን ነው? ሂ ዋዝ አን አሜሪካን ፍሪ ሶፍትዌር ሙቭመንት አክቲቪስት ነበር። ሂ ዋዝ ፕሮግራመር። ሂ ፋውንድድ ዘ ግኑ ፕሮጀክት። ግኑ ፕሮጀክትን ፋውንድ ያደረገው እሱ ነው። ሂ ፋውንድድ ዘ ፍሪ ሶፍትዌር ፋውንዴሽን። በቃ ድሮ ጊዜ የነበሩትን ዩኒክሶች ፍሪ ኦፕን ሶርስ እንዲሆኑ ያደረገው ሪቻርድ ስቶልማን የተባለ ሰውዬ ነው ማለት ነው። ያም ደግሞ ደ ግኑ ፕሮጀክት ይባላል። GNU ፕሮጀክት።
ቀጥሎ ሊነስ ቶርቫልድ እንዳልኳችሁ ይሄ በጣም ወሳኝ ሰው ነው። እሱ ምን ነው የሰራው? ሊኒክስ ከርነል ዋናው ነገር which is the lowest layer of an operating system is the kernel ነው አይደል? ኦፕሬቲንግ ሲስተም ውስጥ ደግሞ ዲቴይል ስንገባ ያው ከርነል የሚባል ነገር አለ። ያ ነው ዋና the heart of operating system የሚባለው ከርነል ነው። So Linus Torvald ፊኒሽ አሜሪካን ሶፍትዌር ኢንጂነር ነበር። he created the Linux kernel in 1991. he combined the GNU and the Linux kernel እንዳልኳችሁ the GNU ፕሮጀክት ያገኘው ሪቻርድ ስቶልማን ነው። but Linus Torvald ምን አደረገ? he combined the GNU and the Linux kernel ማለት ነው። so his Linux kernel is used by most if not all Linux distribution today ማለት ነው። አብዛኞቹ የሊኒክስ ዲስትሪቢዩሽን ላይክ እነ ኡቡንቱ፣ ፌዶራ፣ ካሊ ሊኒክስ፣ ፓሮት ሊኒክስ ሁሉም የሊኒክስ ከርነል ይጠቀማሉ ማለት ነው። በተለያየ ፍሌቨርም ቢሆን ግን የሊኒክስ ከርነል ግዴታ ነው ማለት ነው። so what is the Linux kernel ስንል is free and open source ነው። ዩኒክስ ላይክ ኦፕሬቲንግ ሲስተም ከርነል ነው። ከዩኒክስ ኦፕሬቲንግ ሲስተም ከርነል ጋር ይመሳሰላል። ዳይሬክትሊ ቶክ ቱ ዘ ሃርድዌር ሲ እኛ ለምሳሌ ብዙ ሶፍትዌሮች እንጠቀማለን፣ አፕሊኬሽን ሶፍትዌሮች ወይም ደግሞ በኮማንድ ኢንተርፌስ የሆነ ኮማንድ እንጽፍ እንችላለን። ግን እነዛ ኮማንዶች አክሰስ የሚያደርጉት በኋላ ላይ እናየዋለን። ሼል የሚባል ነገር አለ እና ሼሉ ደግሞ ኢንተርፕሬት አድርጎ ያንን ኮማንድ ለከርነሉ ነው የሚሰጠው። ከርነሉ ዳይሬክትሊ አክሰስ ማድረግ ይችላል ማለት ነው። ከርነል ሞድ ወይም ሱፐርቫይዘር ሞድ እንለዋለን። ከርነሉ በቃ የፈለገውን ሃርድዌር መቆጣጠር ማዘዝ ይችላል። ሲፒዩን እንደገና ራም፣ ሃርድ ዲስክ ሁሉን ነገር መቆጣጠር ይችላል ማለት ነው። ከርነል which is the lowest layer of an operating system. it manages the resources in the process. ሊኒክስ ማለት ሊኒክስ ነው is not Unix. ብዙ ሰዎች ሊኒክስ እና ዩኒክስ አንድ ያደርጋሉ but they are different ማለት ነው። so እንዳልኳችሁ ሊኒክስ ከርነል ዳይሬክትሊ ቶክ ቱ the hardware ቀጥታ ከሃርድዌሩ ጋር ማውረድ ይችላል ማለት ነው ከርነል የምንለው። so ሊኒክስ አርኪቴክቸሩን ስናይ እንደዚህ አይነት አርኪቴክቸር አለው። ከላይ እንደምታዩት ዩዘር ስፔስ አለ፣ ከታች ከርነል ስፔስ አለ። ዩዘር ስፔስ ላይ እኛ የምንጠቀማቸው አፕሊኬሽን ሶፍትዌሮች አሉ፣ ዩዘር አፕሊኬሽኖች አሉ። እንደገና ደግኑ ሲ ላይብራሪዎች አሉ፣ የሲ ፕሮግራሚንግ ላንጉጅ ላይብራሪዎች አሉ። እንደገና ከታች ደግሞ ከርነል ስፔስ ላይ እንደምታዩት ሃርድዌር ፕላትፎርም አለ which is the basic BIOS ሲስተም እንላቸው። መሀል ላይ ደግሞ ከርነል አለ which is the lowest layer in the heart of an operating system ከርነል ነው። መሀል ላይ ሲስተም ኮል የሚባል ነገር አለ። በኋላ በደንብ እናየዋለን። ኮንቴክስት ስዊቺንግ የሚባል ነገር አለ። እኛ ለምሳሌ ዩዘር ስፔስ ላይ አንድ በኮማንድ ላይን ወይም በግራፊካል ዩዘር ኢንተርፌስ አንድ ነገር ስናዘው ኮንቴክስት ስዊች ያደርጋል። ከዩዘር ስፔስ ወደ ከርነል ስፔስ ወይም ከዩዘር ሞድ ወደ ከርነል ሞድ ስዊች ያደርጋል። ለምንድን ነው? ከርነል ሞድ ላይ ቅድም እንዳየ ነው ዳይሬክትሊ አክሰስ ማድረግ ስለሚችል እኛ ለምሳሌ ከላይ ሆነን ዩዘር ስፔስ ላይ አክሰስ ማድረግ ከፈለግን ሃርድዌሮችን አይቻልም ማለት የግድ ሲስተም ኮል ያደርጋል። ያ ነው ሲስተም ኮል ኢንተርፌስ የምንለው። ወደ ከርነሉ ሲስተም ኮል ያደርጋል ዘን አክሰስ ማድረግ እንችላለን ማለት ነው። ይሄ ደግሞ ሲምፕሊፋይድ አርኪቴክቸር ኦፍ ሊኒክስ ነው። እንደምታዩት ከላይ አውተር ሌየሩ ላይ ዩዘሮች አሉ። በጣም ብዙ የተለያየ ፕሮግራም ይጠቀማሉ። ለምሳሌ አንደኛው ዩዘር ላይክ ኢንተርኔት ኤክስፕሎረር ወይም እንደዚህ ኮምፓይለሮች ወይም ደግሞ እነዚህ ዊንዶውስ ሚዲያ ፕሌየር፣ ማይክሮሶፍት ወርድ ብዙ ነገሮች ልንጠቀም እንችላለን። እነዛ አፕሊኬሽን እንላቸዋለን። መሀል ላይ ደግሞ ሼል የሚባል ነገር አለ። ቆይ እሱ ነግራችኋለሁ። ከሱ ታች ደግሞ ከርነል የሚባል ነገር አለ። ከዛ ሃርድዌር አለ። ቅድም እንዳየነው ከርነሉ ዳይሬክትሊ ሃርድዌሩን አክሰስ ማድረግ ይፈልጋል። እኛ ለምሳሌ እዚህ ከላይ አንድ አፕሊኬሽን ስንጠቀም ሃርድዌሩን አክሰስ ማድረግ ከፈለግን ሼል የሚባል ወሳኝ ነገር አለ። ሼል ምንድን የሚያደርግ ነው? እኛ የጻፍነውን ኮማንድ ወይም በግራፊካል ዩዘር ኢንተርፌስ ያችን የነካናትን ነገር ቀጥታ ኢንተርፕሬት አድርጎ ሲስተም ኮል ያደርጋል ለከርነሉ ማለት ነው። በጣም ወሳኝ ነገር ነው ሼል። ብዙ አይነት ሼሎች አሉ፣ በኋላ እናያቸዋለን። ሼል ምንድን ነው የሚያደርገው? በኮማንድ ላይን ኢንተርፌስ ከሆነ ለምሳሌ ዊንዶውስ ላይ ኮማንድ ፕሮምፕት ነው ወይም ሊኒክስ ላይ ተርሚናል ነው እና ሊኒክስ ላይ በተርሚናል የጻፍናቸውን ኮማንዶች ኢንተርፕሬት አድርጎ ወደ ባይናሪ ላንጉጅ ቀይሮ ሲስተም ኮል የሚያደርገው ቱ ዘ ከርነሉ ሼል እንለዋለን። ዘን ከርነሉ ደግሞ አክሰስ ማድረግ ይችላል ሃርድዌሮችም ማለት ነው። ሶ ዋት ኢዝ ሼል? ሼል ኢዝ program that takes commands from the keyboard and gives them to the operating system. ቅድም እንዳልኳችሁ ነው እኛ የጻፍናቸውን ኮማንዶች ተቀብሎ ኢንተርፕሬት አድርጎ ወደ ባይናሪ ላንጉጅ which is ወደ ማሽን ላንጉጅ ቀይሮ ለኦፕሬቲንግ ሲስተም ወይም ወደ ከርነሉ የሚልክለት ነው ማለት ነው። ደን ከርነሉ አክሰስ ማድረግ ይችላል ማለት ነው። ሶ ሼል ማለት ባጭሩ ዩዘር ሞድ እና ከርነል ሞድም ያገናኝ ማለት ነው። እዚህ ጋር እንደምታዩት መሀል ላይ ያለ ነው ከርነል እና በአፕሊኬሽን ወይም በዩዘር መሀል ያለ ነው ማለት ነው። it acts like a bridge between the kernel and the application ማለት ነው።
ዩዘር ሞድ እና ከርነል ሞድ የሚያገናኝ ነው። ሶ ዲፍረንት ታይፕስ ኦፍ ሼል አሉ። ቦርን ሼል፣ ቦርን አጌን ሼል ዊች ኢዝ ባሽ፣ ሲ ሼል፣ ኮርን ሼል፣ ዜድ ሼል። እነዚህ የተለያየ አይነት ሼል ናቸው። ለምሳሌ ዜድ ሼል የሚባለው ኮማንድ ኮምፕሊሽን አለው፣ ብዙ አይነት ፊቸር አላቸው። ግን ሊኒክስ የሚጠቀሙ ቤዚካሊ ባሽ ሼል ዊች ኢዝ ቦርን አጌን ሼል ማለት ነው። ሶ አሁን ደግሞ ወደ ሜጀር አቺቭመንቱ እንግባ። ሶ ሊኒክስ ምን አይነት አቺቭመንት አግኝቷል? ሶ ሊኒክስ ሃዝ ቢካም ዘ ላርጀስት ኮላቦሬቲቭ ዴቨሎፕመንት ፕሮጀክት ኢን ዘ ሂስትሪ ኦፍ ኮምፒውቲንግ ኦቨር ዘ ላስት 30 years ማለት ነው። በጣም ትልቅ ፕሮጀክት ሆኗል ማለት ነው ሊኒክስ። በዚህ 30 ዓመት ውስጥ ራሱ ብናይ በጣም ዴቨሎፕመንቱ በጣም ትልቅ ነው ማለት ነው። አሁን ገበያው ላይ ራሱ እየመጣ ነው። አሁን በድሮ ጊዜ ኦፕሬቲንግ ሲስተም አብዛኛውን ዊንዶውስ እና ማክ ነው። በተለይ ዊንዶውስ በጣም ብዙ ነው። አሁን ግን ሊኒክስ እየመጣ ነው ማለት ነው። ገበያውን እየተቀላቀለ ነው። ወደፊት ደግሞ ሊኒክስ ዊንዶውስ እና ማክን ጥሶ እንደሚሄድ ይገምታል ማለት ነው። ለምን? በጣም ብዙ ጥቅሞች ስላሉት ማለት ነው ሊኒክስ። ሶ ሊኒክስ ኦፈርስ ግሬት ስፒድ ኤንድ ሴኪሪቲ። በጣም ብዙ ሴኪሪቲ ፊቸር አለው። ስፒዱ በጣም ከፍተኛ ነው። ለምንድን ነው እዚጋ ግን ዋይ ኢዝ ሊኒክስ ፋስት ካልን ሊኒክስ ኢዝ ቬሪ ላይት ዌይት ሚንስ ኢት ዳዝንት ኢት አፕ ዘ ራም። ለምንድን ነው? ለምሳሌ ዊንዶውስ ላይ ራሙን በጣም ይበላዋል። ለምን? ባክግራውንድ ፕሮሰሶች አሉ ከኋላ የሚከናወኑ ብዙ የማናውቃቸው። ግን ሊኒክስ ላይ ላይት ዌት ነው፣ ባክግራውንድ ፕሮሰስ ከኋላ አይኖርም። ስለዚህ ራሙን አጨናንቅም ማለት ነው። ሊኒክስ ፋይል ሲስተም ኢዝ ቬሪ ማች ኦርጋናይዝድ። ፋይልስ አር ሎኬትድ ኢን ቻንክስ which are very close to each other. This makes the read write operation very fast. ማለትም ፋይሉ በጣም ቅርብ ለቅርብ ቻንክ ውስጥ ስለሆኑ ሪድ ራይት ለማድረግ የተመቸ ነው ማለት ነው። በጣም ፈጣን ነው። ዊንዶውስ ላይ ግን ኦል ኦቨር ዘ ፕሌስ ሁሉም ፕሮሰስ ስላለ የግድ እዛ ድረስ መጓዝ አለብን። ይሄ ደግሞ በጣም ፍጥነቱን ይቀንሰዋል ማለት ነው። እዚያ ግን ሪድ እና ራይት ኦፕሬሽን ለመስራት የተመቸ ነው። ቶኪንግ አባውት ሰርቨርስ ኤንድ ሱፐር ኮምፒውተርስ ሊኒክስ ዲስትሪቢሽን ቴክ ዘ ሊድ ሂር። ሲጀመር አሁን ሊኒክስ ራሱ የተሰራው መጀመሪያ ለሱፐር ኮምፒውተሮች እና ለእንትኖች ነው፣ ለሰርቨሮች ነው። በጣም ትላልቅ እነ ፌስቡክ ሰርቨር እነ ጎግል ሰርቨር የሚጠቀሙት በአሁን ጊዜ ሊኒክስ ኦፕሬቲንግ ሲስተም ነው ማለት ነው። እና ሱፐር ኮምፒውተሮች፣ ሰርቨሮች፣ ትላልቅ ካምፓኒዎች በአሁን ጊዜ የሚጠቀሙት የሊኒክስ ዲስትሪቢሽን ነው ማለት ነው። ሶ ቶኪንግ አባውት ዘ ኮር ካፓቢሊቲስ ላይክ scheduling algorithm, memory management, IO which is ማለት input output handling, file system management and core tools, overall Linux is the best። በቃ ሊኒክስ ሁሉንም ፋንክሽናሊቲዎች like scheduling algorithm and memory management, file management, process management, deadlock management, synchronize management ሁሉንም ለመስራት የተመቸ ነው ማለት ነው። ፋንክሽናሊቲው ከፍተኛ ስለሆነ ሊኒክስ ከሁሉም የተሻለ ይሆናል ማለት ነው። ሶ ቨርዥን ታይፕ ስናይ ቅድም ነገራችሁ ነበር፣ ብዙ አይነት ቨርዥን ታይፕ አለው። ሃው ማኒ ሊኒክስ ዲስትሪቢዩሽንስ አር ዴር ካልን በጣም ብዙ ነው ያሉት። ዜር አር ኦቨር 600 እንደምታዩት በጣም ከ600 አክቲቭ በአሁኑ ሰዓት ከ600 በላይ አክቲቭ የሊኒክስ ዲስትሪቢዩሽኖች አሉ። ሌሎችም በጣም ብዙ የተሰሩ ነው፣ ከ500 በላይ የተሰሩ ነው ያሉት። እና ዘ ሞስት ፖፑላር የሚባሉት ላይክ አርች ሊኒክስ፣ ኡቡንቱ፣ ዴቢያን፣ ፌዶራ ኤንድ ካሊ ሊኒክስ በጣም ብዙ ናቸው። እዚህ ጋር እንደምታዩት ፎቶ ላይ በጣም ብዙ የሊኒክስ ዲስትሪቢዩሽን አለ። ላይክ ሬድ ሃት የሚባል አለ፣ ዴቢያን፣ ሊኒክስ ሚንት፣ ኡቡንቱ፣ ፌዶራ፣ ስላክስ፣ ኤክስ ኡቡንቱ፣ ኤል ኡቡንቱ፣ ፕሮጄኒ፣ አርች ሊኒክስ እነዚህ በጣም ብዙ ናቸው። ግን ሁሉም የራሱ ጥቅም አለው። ለምሳሌ ለኮምፒውተር የምንጠቀም ከሆነ ለፒሲ ሊኒክስ ሚንት ወይም ለዴስክቶፕ ከሆነ ደግሞ ኡቡንቱ አለ። ሁሉም ለምሳሌ እዚህ ጋር ሬድ ሃት የሚባል አለ፣ ለትላልቅ ሰርቨሮች እንጠቀመዋለን። ሁሉም የራሱ ፈንክሽናሊቲ ያለው። ድሮ ጊዜ የነበረው አንድ ሊኒክስ ዲስትሪቢዩሽን ነበር። ግን አሁን እንዳልኳችሁ የሊኒክስ ዋናው እንትኑ ኦፕን ሶርስ ነው። ከርነሉ እንዳለ ነው፣ አይቀየርም። ግን ኦፕን ሶርስ ስለሆነ ሰው ገብቶ ኤዲት ማድረግ ይችላል፣ ማስተካከል ይችላል፣ የራሱን ኦፕሬቲንግ ሲስተም መስራት ይችላል ማለት ነው። እነዛ የተፈጠሩት ልክ እንደዛ ነው። ኦፕን ሶርስ ስለሆነ ሄደን ኤዲት ማድረግ እንችላለን፣ ማስተካከል መቀየር እንችላለን ማለት ነው። ስለዚህ የተለያየ አይነት ሊኒክስ ዲስትሪቢዩሽን መፍጠር ይቻላል። ሶ ከረንት ትሬንድስ ሊኒክስ ስናይ the great ubuntu revival, linux in supercomputing, linux in the cloud፣ እንደገና ኒው ሊኒክስ ቤዝድ ሃርድዌር ላይክ ራዝበሪ ፓይ የሚባል አለ። በጣም አስገራሚ ነው። ልክ ትንሽ ኮምፒውተር ናት፣ ልክ እሱ ሊኒክስ ነው የሚጠቀመው። ሊኒክስ ኢን ክላውድ ትላልቅ ካምፓኒዎች ክላውድ ካምፓኒ የሚባሉት እነሱ ክላውድ ካምፓኒ የሚባሉት የተጠቀሙት ሊኒክስ ነው። ሱፐር ኮምፒውቲንግ ላይ ቅድም እንዳልኳችሁ ሰርቨር እና ሱፐር ኮምፒውተር ላይ ሊኒክስ ነው። ዋናው ደግሞ ዘ ግሬት ኡቡንቱ ሪቫይቫል። በጣም በአሁኑ ሰዓት ኡቡንቱ በጣም ታዋቂ ሆኗል ማለት ነው።
ኡቡንቱ ኢዝ ኤ ሊኒክስ ዲስትሪቢሽን። ብዙ አይነት ሊኒክስ ዲስትሪቢሽን አለ። ኢትስ ኤ one type of Linux distribution which is based on Debian. Debian ያው የሊኒክስ ዲስትሪቢሽን ነው። So it's based on Linux Debian distribution which is composed mostly of the free and open source የሆነ ሶፍትዌር ነው። ኡቡንቱ is officially released in 3 edition። በሶስት ነገር ነበር መጀመሪያ የተለቀቀው። በምን? በሰርቨር፣ በዴስክቶፕ እና ኮር ፎር ኢንተርኔት ኦፍ ቲንግስ ዲቫይስ ኤንድ ሮቦትስ ለእነዚህ ነበር የተለቀቀው። all of the editions can run on the computer alone or in a virtual machine. So virtual machine ማለት ኮምፒውተር ዊዝን አናዘር ኮምፒውተር ማለት ነው። አንድ ኮምፒውተር ካለ እኛ ቨርቹዋል ማሽን ከተጠቀምን ሌላ ኮምፒውተር ረን ማድረግ እንችላለን። ለምሳሌ እኛ ሆስት ማሽናችን ዊንዶውስ ከሆነ ሌላ ቨርቹዋል ቦክስ በመጠቀም ከላይ ደግሞ ሊኒክስ ወይም ማክ ኦፕሬቲንግ ሲስተም መጠቀም እንችላለን። ሼር በማድረግ ሪሶርሱ ሼር በማድረግ ልክ አሁን ኡቡንቱ እንደዛ ነው። ለምሳሌ እኛ ዊንዶውስ ካለን ቨርቹዋል ቦክስ ጭነን ከላይ ኡቡንቱን በቨርቹዋል ማሽን መጠቀም እንችላለን። ዊንዶውስን ሳንቀይረው ጎን ለጎን ዊንዶውስንም ኡቡንቱንም መጠቀም እንችላለን ማለት ነው። ላይክ ቨርቹዋል ማሽን ማለት እንደዛ ነው። ሌላ ፎልስ የሆነ ኮምፒውተር ይፈጥራል ማለት ነው። ኢንሳይድ አናዘር ኮምፒውተር ያ ነው ቨርቹዋል ማሽን። ሶ ኡቡንቱን በአንድ ኮምፒውተር ላይ መጠቀም ይቻላል ወይ ደግሞ በቨርቹዋል ማሽን ላይ መጠቀም ይቻላል። ሶ ዩዝ ኦፍ ኡቡንቱ ምን ጥቅም አለው ካለን ፕራይቬሲ፣ ፍሪ አፕስ፣ ዩዘር ፍሬንድሊ፣ አክሴሲቢሊቲ፣ ሴቭ አይቱ፣ አንቲቫይረስ። በቃ አሁን ለምሳሌ ዊንዶውስ ምናምን ስትሉ ብዙ ጊዜ አንቲቫይረስ ትጭናላችሁ እነ ስማዳቭ፣ ኤቪጂ አንቲቫይረስ። ግን ሊኒክስ ላይ ምንም አይነት አንቲቫይረስ አያሳስብም። በቃ ሁሉ ነገር ሴፍ ነው ማለት ነው። ፕራይቬሲ ይጠበቃል። ብዙ ነፃ አፖች አሉ፣ ላይክ እንትኖች አሉ፣ ላይክ እነ ፓይቻርም እነ ቪዥዋል ስቱዲዮ ኮድ ብዙ አፖች አሉ አብረው የሚመጡ። ዩዘር ፍሬንድሊ ነው፣ ኮንቪኒየንት ነው። ፒሲ ፐርፎርማንሱ ትልቅ ነው፣ ከፍተኛ ነው። በራሱ አፕግሬድ ያደርጋል ማለት ነው። ዊንዶውስ እና ማክ ላይ አፕግሬድ ሲደረግ ወይም አፕዴት ሲደረግ ኢንተርኔት ዋይፋይ ይፈልጋል። እዚያ ግን በራሱ ፍሪ አፕግሬድ ያደርጋል ማለት ነው። ሶ ሊኒክስ ዲስትሪቢዩሽን ስናይ ሊኒክስ ዲስትሪቢዩሽን ወይም ባጭሩ አንዳንዴ ሊኒክስ ዲስትሮ ይባላል። ኢትስ አን ኦፕሬቲንግ ሲስተም ሜድ ፍሮም ሶፍትዌር ኮሌክሽን ዛት ኢንክሉድ ዘ ሊኒክስ ከርነል። ዋናውን ሊኒክስ ከርነል የያዘ ነው ማለት ነው። እና በተለያየ አይነት ፍሌቨር አሉ ማለት ነው። ቅድም ላልኳችሁ ላይክ እንደ ፓኬጅ ማኔጅመንት ሲስተም ነው ማለት ነው። ሊኒክስ ዲስትሪቢዩሽን ኮምፕሮማይዝስ ሊኒክስ ከርነል አለው፣ ዘ ግኑ ቱልስ፣ ዘ ላይብራሪስ እና አዲሽናል ሶፍትዌሮችን የያዘ ነው። የሲ ላይብራሪዎች አሉ በሲ ፕሮግራሚንግ ላንጉዌጅ፣ እነዛ ላይብራሪዎች የያዘ ግኑ ቱልስ፣ ኦፕን ሶርስ የሆነ እና ሊኒክስ ከርነል የያዘ ሊኒክስ ዲስትሪቢዩሽን ወይም ሊኒክስ ዲስትሮ እንለዋለን። ሊኒክስ ዲስትሮ በጣም ብዙ ዲስትሪቢዩሽኖች አሉ። ቅድም እንዳየነው ወደ 600 አክቲቭ የሆኑ እንትኖች አሉ ዲስትሪቢዩሽኖች። ከዛ ውስጥ ለምሳሌ ለፐርሰናል ኮምፒውተር የምንጠቀመው ሊኒክስ ሚንት ነው። እንደገና ለዚህ ጋር ለሮክ ክላስተር ዲስትሪቢዩሽን የተባለ አለ ለእንትኖች ለሱፐር ኮምፒውተሮች። ሊኒክስ ሚንት ደግሞ አለ ለፐርሰናል ኮምፒውተር። ፎር ኢምቤደድ ዲቫይስ ኦፕን WRT። ሁሉም የራሱ ፈንክሽናሊቲ ያለው። ኡቡንቱ ለዴስክቶፕ ቨርዥን ነው። ኦፕን WRT የሚባለው ለኢምቤደድ ሲስተም ነው። ኢምቤደድ ዲቫይስ ላይክ ኤቲኤም ምናምን እሱ ራሱ ኢምቤደድ ዲቫይስ ነው የሚባለው። ለፐርሰናል ኮምፒውተሮች ሊኒክስ ሚንት አለ፣ የታወቀ ነው እሱ። ለሱፐር ኮምፒውተሮች ለሰርቨሮች ሮክ ክላስተር ሊኒክስ ዲስትሪቢዩሽን አለ። በጣም ብዙ አሉ። ኦኬ እንግዲህ ለዛሬ ያለኝ ቪዲዮ ይመስላል። በቀጣይ ቪዲዮ እስከምንገናኝ ቻው ቻው። ሰብስክራይብ ማድረግ እንዳትረሱ። መልካም ቀን።